ሰላም አይደለሽ? ምን ፈልጋ መጣ? ለአናገርሽ ፈልኩና ሳጣሽ ወደዚህ መጣሁ። ላይህም ሆነ ለአናገር ስለማልፈልግ ውጣልኝ። ማማዬ እንዳትነካኝ እንዳትጠገኝ እንዳትነካኝ ምንም ማናገር ነገር ስለሌለ ውጣልኝ ውጣልኝ ብያለሁ። አልሰማኸኝም? ሰምቼሻለሁ። ታዲያ ለምን አትወጣልኝም? ለምን አትሄድልኝም? አልሄድም። ማልሄደው ሰው ስለሆንኩ ነው። እርግጠኛ ነህ? ለምኑ? ሰው ስለመሆነ። አንቺ ትጠራጠራለሽ ማለት? መጠራጠር ብቻ ሳይሆን አለመሆንህን አምኜም ጨርሻለሁ። ለሁሉም ነገር ለከት አለ አይደል? አቤት? አዎ፣ ለሁሉም ነገር ድንበር ወይም አጥር አለ አይደል? እና ለከት የለሽም እያልከኝ ነው? ወሰን አልፈሽ ድንበር ጥሰሽ ግርማዊነታችን ተዳፈርሽ እያልከኝ ነው? እኔ እንደሱ ያልኩሽ አልከኝ እንጂ ሰማው እኮ አልከኝ። እንደውም ልክልክ እነግራለሁ፣ ግን መጀመሪያ አንተ ለምን እንደፈለከኝ ንገረኝ። የኔ ነገም ቢሆን ይደርሳል እኮ። ምንም ከዚህ በኋላ በእኔ እናንተ መካከል ነገ የሚባል ቀን የለንም። ለምን ማማዬ? እኔ እና አንቺ እኮ ነጋችን እንዲሁ እንደ ቀልድ የምናፈርስ የምንገድል ሰዎች እኮ አይደለም። ለምን ሲባል? ለምን ሲባል ንገረኝ። ምክንያቱም በጣም ስለምንዋደድ። እሺ። ምክንያቱም ባቢን በሚያህል ትልቅ አጥር ስለታጠርን አዲስ በምትመጣው ህፃን ፍቅር ውስጥ ያለን። እሷን እርሳት። ለምንድን ነው የምረሳት? ምክንያቱም ከነገ የዘለለ እድሜ ስለማይኖራት። አዎ፣ ከዚህ በኋላ ከአንተ ምንም ፍሬ እንዲኖረኝ ስለማልፈልግ በጣም እያዘንኩኝ በነገ ዕለት አስወግዳታለሁ። አዎ። ዛሬ ነው አንጀቴን ከውስጤ ቆርጠሽ አወጣሽው። እባክህ አንተ ካደረግከው አንጻር ሲታይ ይሄ ኢምንት ነው። እሺ፣ እኔ ምንም ነገር አላደረኩም። ታው እንጂ። ኧረ እባክህ። ምን እንዳደረግኩ ማውቀው ስትነግሪኝ ብቻ እንጂ በውስጥሽ ይዘሽ ስላቦካሽውና ስላብሰለሰልሽው አይደለም። እሺ። ምን አልክ? እስከ ዛሬ በጣም ንጹህ ሰው ነኝ። ከዚህ በኋላ ግን እንዲህ አይነት አጸያፊ ቃል ልትናገር ያለ መስማት ስለፈለግክና ስላልፈለግክ እኮ አይደለም የምሰማው፣ የግድ መሆን ስላለበት ነው። እንዲያውም ተወው። እሺ፣ መስማት አይደል ያስጠላህ? በደንብ አድርጌ አሳያለሁ። እሺ። ምን ልትሆን ነው? ምን ልትሆን ነው? ለምታኛ ምታኝ አድርገው። ባክሽ ሰሩን ስሜት አታጣኝ። ባክሽ ራስን እዚህ እየደነፋ ያለው ደግሞ ምን ቤት ነህና ነው እሱ በልጅ ይልውና ላይ የሞሰም መብት ያለ? ቢኖርም ችግር የለውም። እሺ፣ ህጉ ስለሚፈቅድልኝ በራሴ ምስክርነት ብቻ እጅ ይጨርሰዋለሁ። ይሄን ያደረግሽለት በእውነት እገልሻለሁ። ምን ግደለኝ! እንካ ግደለኝ! ግደለኛ! ና ግደለኝ! እጮሃለሁ! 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 እንዴ ደግሞ ይህንን ሁሉ ነውርህን ችዬ በኖርኩኝ፣ ይህንን ሁሉ ጉድህን በተሸከምኩ ነው። ምንድን ነው? ለምን አትናገር? እነግርሃለሁ። መስማት ትፈልጋለህ? እነግርሃለሁ። ግን ባቢ እንዲረበሽ ስለማልፈልግ ታች ወርደህ ጠብቀኝ።
ጊዜ ስትመኝ ትኖራታለህ እንጂ መሬት የተፈጠረ ስራቱ አንተን አትጥ። አንተ ቁጣ ሰዓት ጀምሮ ሳለቅስ ነበር። ምክንያቱም ምንም ሙሉ ተሰምቶኝ ማቀ አፍረት ስሜት ስለተሰማኝ ለምን እንዳፈርኩ ታውቃለህ? በጣም የምወደውን ባሌን እንደዛ ስሰድበውና ሳንቋሽሽ የነበረው በተሳሳተ መረጃ መሆኑን በማወቅ አይገርም? ሁሉም ነገር ውሸት ነበር። ፓፒ ሙት ውሸት ነበር። ይቅርታ ካላደረክልኝ አልነሳም። እሺ እሺ ብዬሻለሁ ትንሽ። እውነት? አዎ እውነትህን ነው? አዎ ከምሬ ነው። ይቅርታ አድርጌልሻለሁ ትንሽ። በጣም አመሰግናለሁ ንጌታ፣ በጣም አመሰግናለሁ። ስለዚህ ካሁን በኋላ ንገሪኝ ብላ አታስጨንቀኝም አይደል? እውነቱን እስካላወቅኩ ድረስ ስለማልረጋጋ አስጨንቅሻለሁ። አብዬ፣ ያለበለዚያ ደመነፍሴን በመከተል ከባድ እርምጃ ወስዳል። ምን? ደመነፍሴ ደግሞ ከዚህ ሁሉ ጅንብር ጀርባ አዳነች እንዳለች ይነግራል።